ሚካኤል አርቴታ አሌክሳንደር ኢዛክን ወደ ክለቡ የማምጣት ፍላጎት አለው። ኢዛክ ለሚካኤል አርቴታ የአጨዋወት ዘይቤ ይሆናል ተብሎ ይታሰባል የሚሉ ጉዳዮች እየወጡ ይገኛሉ። የመርሲሳይዱ ክለብ ሊቨርፑል ጆርጂያዊውን የ23 ዓመት የቫሌንሺያ ግብ ጠባቂ ቪዮርጂ ማማርዳሽቪሊን የአሊሴን ቤከር የረጅም ጊዜ ተተኪ አድርገው ለማስፈረም ንግግር መጀመራቸው ተሰምቷል። ሪያል ማድሪድ በነሐሴ ወር ለአልፎንሶ ዴቪስ አንድ የመጨረሻ የዝውውር ጥያቄ ለማድረግ አቅደዋል። እንዲሁም የዝውውር ጉዳዮችና ሌሎች አጫጭር ስፖርታዊ መረጃዎችን በሰዓቱ በሚኖረን ቆይታ በዝርዝር ከምንመለከታቸው ጉዳዮች ጋር የምታደምጥ ይሆናል። ሰላም በያላችሁበት ለእናንተ ይሁን። ክብሯን የዚዙ ስፖርት አድማጭ ተመልካቾች እንደምን አላችሁ? በአገር ውስጥና በዓለም አቀፍ ደረጃ የተደመጡ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ዕለታዊው የመረጃ መሰናዷችን እነሆ ተጀምሯል። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን እንድትከታተሉና የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። በድጋሚ እስከ ፍጻሜው ከመረጃዎቹ ጋር መልካም ቆይታን ተመኝተናል። በቀጥታ ወደ መረጃዎቹ እናልፋለን። በቅድሚያም ከፈረንሳይ ኃያል ክለብ ከፒኤስጂ ጋር የተገናኙ ጉዳዮችን በማስቀደም እንጀምራለን። የፈረንሳይ ክለብ ፒኤስጂ ወጣቱን የመሃል ሜዳ ተጫዋች ጆዋን ኔቬዝን ከፖርቱጋሉ ክለብ ቤኔፊካ ማስፈረማቸውን ይፋ አድርጓል። ፒኤስጂ 19 ዓመቱ የመሃል ሜዳ ተጫዋች ጆዋን ኔቬዝ በአጠቃላይ 60 ሚሊዮን ዩሮ ቀጥተኛ ክፍያ እንዲሁም ደግሞ ተጨማሪ 10 ሚሊዮን ዩሮ በማውጣት እንደሚያስፈርሙት ተዘግቧል። የ19 ዓመቱ የመሃል ሜዳ ተጫዋች ጆዋን ኔቬዝ በፒኤስጂ ቤት እስከ 2029 የሚያቆየው የአምስት ዓመት ኮንትራት መፈረሙ ነው የተገለጸው። ባለፉት ሳምንታት በበርካታ ክለቦች ሲፈለግ የነበረውና የቀጣይ የውድድር ዓመት ማረፊያው የትኛው ክለብ ይሆናል በሚለው ጉዳይ ላይ የተለያዩ ሀሳቦች ሲሰነዘሩ የነበሩበት ወጣቱ የመሃል ሜዳ ተጫዋች ጆዋን ኔቬዝ በመጨረሻ ማረፊያው ፒኤስጂ እንደሆነ የሚያረጋግጡ መረጃዎች በዛሬው ዕለት በስፋት ሲደመጡ ውሏል። ተጫዋቹን ለማስፈረም ታላላቆቹ የአውሮፓ ክለቦች ትልቅ ፉክክርን ቢያደርጉም ነገር ግን በክረምቱ የተጫዋቾች ዝውውር መስኮት ከበርካታ ተጫዋቾች ጋር ስሙ በተደጋጋሚ ሲነሳ የቆየው ፒኤስጂ ይህንን ተጫዋች ለማስፈረም ከጫፍ መድረሱንና በቀጣይ ጥቂት ቀናቶች ውስጥ የስብስቡ አካል መሆኑን በይፋ እንደሚያሳውቅ ይጠበቃል። በክረምቱ የተጫዋቾች የዝውውር መስኮት እጅግ አሰልቺ በነበረው የዝውውር ሂደት ፈረንሳዩን ኮከብ ኪሊያን ኤምባፔ ለሎስ ብላንኮቹ አሳልፈው የሰጡት ፒኤስጂዎች በዝውውር መስኮቱ ላይ በንቃት እየተሳተፉ ይገኛሉ። በተለይም ደግሞ በአጥቂ ስፍራው ላይ የኪሊያን ኤምባፔ ተተኪ በመሆን በፓርክ ዲ ፕሪንስ ለቀጣዮቹ ዓመታት ልክ እንደ ኪሊያን ኤምባፔ ሁሉም በክለብ ውስጥ በልዩነት መድመቅ የሚችል ኮከብን ፍለጋ በገበያው ላይ እየተንቀሳቀሱ የሚገኙት ፒኤስጂዎች አሁን ላይ ግን ከበርካታ ክለቦች ጋር ከፍተኛ የሚባል ፉክክርን ካደረጉ በኋላ ወጣቱን የመሃል ሜዳ ኮከብ ጆዋን ኔቬዝን የግላቸው ለማድረግ ተቃርቧል። ምናልባትም ከዚህ ጋር በተገናኘ በቀጣይ በስብስባቸው ውስጥ የሚገኘውንና በማንቸስተር ዩናይትድ በጥብቅ የሚፈለገውን ኡጋርቴን ወደ ዩናይትድ ሊለቁት እንደሚችሉ መረጃዎች አክለው ገልጿል። ማንቸስተር ዩናይትዶች ይህንን ኡራጋዊ የመሃል ሜዳ ተጫዋች ከፒኤስጂ ለማስፈረም ባለፉት ሳምንታት በተደጋጋሚ ጥረቶችን ሲያደርጉ እንደነበር የሚታወስ ሲሆን አሁን ላይ ምናልባትም ፒኤስጂዎች ሌላ ተጨማሪ የመሃል ሜዳ ኮከብ ማስፈረማቸውን ተከትሎ ቀይ ሰይጣኖቹ ይህንን ተጫዋች የግላቸው ሊያደርጉ የሚችሉበት እድል ሰፊ መሆኑን አመላክቷል። ለማናቸውም ያለፉትን ሳምንታት ከበርካታ ክለቦች ጋር ስሙ በተደጋጋሚ ሲነሳ የነበረውና ታላላቆቹ የአውሮፓ ክለቦችም ፊርማውን ለማግኘት በከፍተኛ ደረጃ ሲፎካከሩበት የነበረው የ19 ዓመቱ የመሃል ሜዳ ተጫዋች ጆዋን ኔቬዝ በመጨረሻ ማረፊያው የፈረንሳዩ ኃያል ክለብ ፒኤስጂ መሆኑ ታውቋል። ቀጣዩ መረጃችን ከመርሲሳይዱ ክለብ ሊቨርፑል ጋር የተገናኘው መረጃ ነው። ሊቨርፑል ጆርጂያዊውን የ23 ዓመት የቫሌንሺያ ግብ ጠባቂ ጆርጆ ማማርዳሽቪሊን የአሊሴን ቤከር የረጅም ጊዜ ተተኪ አድርገው ለማስፈረም ንግግር መጀመራቸው ተሰምቷል። የርገን ክሎፕ ከ8 ዓመታት ቆይታ በኋላ ከሊቨርፑል ጋር ሲለያዩ የክለቡ አዲስ አሰልጣኝ በመሆን
ወደ አንፊልድ የመጡት ኔዘርላንድ አሰልጣኝ አርኔ ስሎት ምንም እንኳን ቡድናቸውን በቅድመ ውድድር ዝግጅት ወቅት በሚገባ እንዳዘጋጁ ቢነገርም ነገር ግን ከተጫዋቾች ዝውውር ጋር በተገናኘ በእነሱ ደረጃ ከሚገኙ ክለቦች አንጻር ምንም አይነት እንቅስቃሴን እንዳላደረጉ ይታወቃል። ከዚህ ጋር በተገናኘም አዲሱ የክለቡ አሰልጣኝ አርኔ ስሎት ከጋዜጠኞች ጋር በነበራቸው ቆይታ ጥያቄ ቀርቦላቸው በዝውውር መስኮቱ እስካሁን ምንም አይነት እንቅስቃሴን አላደረግንም፣ ነገር ግን የዝውውር መስኮቱ ከመጠናቀቁ አስቀድሞ የተወሰኑ ዝውውሮች ላይ እንደምንሳተፍና ተጫዋቾችን እንደምናስፈርም ይስማኛል ሲሉ መናገራቸው አይዘነጋም። በዛሬው ለት ታዲያ ከሊቨርፑል የዝውውር ሂደት ጋር በተገናኘ በወጣው መረጃ መሰረት የመርሲሳይዱ ክለብ አመራሮች የክለባቸው ተመራጭ ግብ ጠባቂ ሆነው ብራዚላዊው አሊሴን ቤከር የረጅም ጊዜ ተተኪ እንዲሆን በማሰብ ከቫሌንሺያ ጆርጂዮ ማማርዳሽቪሊን ለማስፈረም ንግግር መጀመራቸው ተሰምቷል። በየርገን ክሎፕ ዘመን በሊቨርፑል ቤት ተቀዳሚ ግብ ጠባቂ በመሆን በትልቅ ደረጃ ክለቡን ማገልገል የቻለው አሊሴን ቤከር አሁንም የአርኔ ስሎት ተመራጩ ግብ ጠባቂ እንደሆነ ይታወቃል። ነገር ግን በሂደት ምናልባትም ከአንድና ሁለት ዓመታት በኋላ አሊሴን ቤከር በሊቨርፑል ቤት የሚኖረው ቆይታ እንደሚያበቃለትና ወደ ሌሎች ክለቦችም ሊያመራ የሚችልበት እድል ሰፊ መሆኑ ይታመናል። ከዚህ ጋር በተገናኘ ካሁኑ የግብ ጠባቂው ተተኪ በመሆን በሊቨርፑል ቤት የቀጣይ ዘመን ተመራጩ ግብ ጠባቂ እንዲሆን በማሰብ በቫሌንሺያ ስብስብ ውስጥ ጥሩ ጊዜን እያሳለፈ የሚገኘው ጆርጂዮ ማማርዳሽቪሊን ለማስፈረም ሊቨርፑሎች እንቅስቃሴ መጀመራቸው ተሰምቷል። ከዚህ ቀደም የዝውውር መስኮቱ ከመከፈቱ አስቀድሞ በተለይም ደግሞ ሙሐመድ ሳላ ከሊቨርፑል ጋር ሊለያይ እንደሚችል በስፋት ሲነገር ቢቆይም ነገር ግን እስካሁን ባሉ መረጃዎች መሰረት ግብጻዊ ኮከብ በሊቨርፑል ቤት በቅድመ ውድድር አመት ዝግጅት ላይ ጥሩ ጊዜን እያሳለፈ እንደሆነ ይታወቃል። ከዚህም በተጨማሪ ደግሞ ሙሐመድ ሳላ በሊቨርፑል ቤት ያለው ኮንትራት እየተገባደደ ሲሆን ከሱ በተጨማሪ የአምበሉ ቨርጂን ቫንዳይክንም የሊቨርፑል ቤት ቀጣይ ኮንትራት ለማራዘም የክለቡ አመራሮች ከሁለቱ ተጫዋቾች ጋር ንግግር መጀመራቸው አይዘነጋም። የሊቨርፑል አምበል የሆነው ቨርጂን ቫንዳይክ ልክ እንደ ሙሐመድ ሳላ ሁሉ በሊቨርፑል ቤት ያለው ቆይታ ሊጠናቀቅ ጥቂት ጊዜያት የቀሩት ሲሆን የሊቨርፑል አመራሮችም እነዚህ የክለቡ አንጋፋ ተጫዋቾች በክለቡ እንዲቆዩ ካላቸው ከፍተኛ ፍላጎት አንጻር በቅርቡም ከተጫዋቾቹ ጋር የሚያደርጓቸውን ድርድሮች በተሳካ ሁኔታ ካጠናቀቁ በኋላ ተጨማሪ ዓመታትን በአንፊልድ የሚቆዩበትን ኮንትራት እንደሚያስፈርሟቸው ይጠበቃል። የሳውዲ ሊግ ክለቦችን ጨምሮ በበርካታ ክለቦች በጥብቅ ሲፈለግ የነበረው ሙሐመድ ሳላ ምናልባትም በቀጣይ የውድድር ዓመት በሊቨርፑል ቤት የመቆየቱ ነገር እርግጥ እየሆነ መጥቷል። በተለይም ደግሞ በአውሮፓ እግር ኳስ ተጽዕኖ መፍጠር የቻሉ ከዋክብትን ወደ ሊጓ እየሰበሰበች የምትገኘው ሳውዲ ግብጻዊ ኮከብ ሙሐመድ ሳላን ወደ ሊጓ ታመጣለች በሚል በርካቶች ተስፋ አድርገው ነበር። ክርስቲያኖ ሮናልዶ አልናስርን ከተቀላቀለ በኋላ በከፍተኛ ደረጃ እየተነቃቃ በሚገኘው የሳውዲ ፕሮ ሊግ ላይ ምናልባትም የሙሐመድ ሳላ መምጣት ከፍተኛ ተጽዕኖ ይኖራል ተብሎ ቢገመትም አሁን ላይ ግን ተጫዋቹ በሊቨርፑል ቤት ከክለቡ ጋር ዝግጅቱን እያጠናቀቀ ሲሆን በቀጣይም ደግሞ ከ12 ቀናት በኋላ በሚጀምረው የእንግሊዝ ፕሪሚየር ሊግ በአዲስ የጸጉር ስታይል በሊቨርፑል መለያ ጥሩ ጊዜን እንደሚያሳልፍ የክለቡ ደጋፊዎች ተስፋ አድርጓል። ምናልባትም በቀጣይ የተጫዋቾች የዝውውር መስኮት ከመዘጋቱ አስቀድሞ አዳዲስ ነገሮች የማይፈጠሩ ከሆነ ሙሐመድ ሳላ በሊቨርፑል ቤት ይቀጥላል። በተመሳሳይ መልኩ አምበሉ ቨርጂል ቫንዳይክም ከክለቡ ጋር በተለያዩ ቅድመ ሁኔታዎች ላይ ከስምምነት መድረስ ከቻለ በአምበልነቱ እንደሚቀጥል የሚጠበቅ ሲሆን አስቀድመን እንዳነሳ ነው ኔዘርላንድ አሰልጣኝ አርኔ ስሎት በቀጣይ የውድድር ዓመት በስብስባቸው ውስጥ አቅማችንን ያሳድግልናል የሚሉትን ተጫዋች የዝውውር መስኮቱ ከመዘጋቱ አስቀድሞ ሊያስፈርሙ እንደሚችል ይጠበቃል። ለማናቸውም በዛሬው ዕለት ከወደ አንፊልድ በወጡ መረጃዎች መሰረት እስካሁን በዝውውር መስኮቱ ላይ ምንም አይነት እንቅስቃሴን ያላደረጉት ሊቨርፑሎች በቀጣይ ለበርካታ ዓመታት የብራዚል የግብ ጠባቂ አሊሴን ቤከር ተተኪ በመሆን በሊቨርፑል ቤት ጥሩ ግልጋሎትን ይሰጣል በሚል የቫሌንሺያውን ግብ ጠባቂ ጆርጂዮ ማማርዳሽቪሊን ለማስፈረም ከፍተኛ እንቅስቃሴ መጀመራቸው ተሰምቷል። ቀጣዩ መረጃችን ከሪያል ማድሪድ ጋር የተገናኘ መረጃ ነው። ሎስ ብላንኮቹ በነሐሴ ወር ለአልፎንሶ ዴቪዝ አንድ የመጨረሻ የዝውውር ጥያቄ ለማድረግ አቅደዋል። ምንም እንኳን በይፋ ሪያል ማድሪድ በዚህ ክረምት ምንም አይነት ሌላ ዝውውር እንደማይኖር ቢናገርም ነገር ግን በሩ ለአልፎንሶ ዴቪዝ አልተዘጋም እየተባለ ይገኛል። በዚህም ሪያል ማድሪድ በገበያው የመጨረሻ ቀናት ዴቪዝን ለማዘዋወር አቅዷል። ስለዚህ ባየር ሙኒክ
መወሰን ይኖርበታል። አሁን ላይ መሸጥ ወይም ደግሞ ሪስክ በመውሰድ በሚቀጥሉ አመት በነጻ ማጣት የሚሉ አማራጮች እጁ ላይ ይገኛሉ። ባየር ሙኒክ ሪያል ማድሪድ በሚያቀርብለት ሂሳብ ላይ የማይስማማ ከሆነ ዴቪዝን በሚቀጥሉ አመት በነጻ ለማስፈረም ተዘጋጅቷል። ለዚህ ኦፕሬሽን መጀመር ምክንያት ደግሞ ተጫዋቹ ማድሪድን መቀላቀል እንደሚፈልግ ማሳወቁ ነው ተብሏል። በዝውውር መስኮቱ ላይ ኪሊያን ኤምባፔን በማስፈረም በትልቅ ደረጃ የሚጠቀስ ስኬትን ያስመዘገቡት ሎስ ብላንኮቹ ነገር ግን ከሌሎች ዝውውሮች ጋር በተገናኘ እንብዛም እንቅስቃሴን እያደረጉ አይደለም። ከዚህ ቀደም ፈረንሳዩን የሊል የተከላካይ ስፍራ ተጫዋች ሌኒሮን ወደ ሳንቲያጎ ቤርናባው ያመጡታል በሚል በርካቶች ግምታቸውን ቢያስቀምጡም ነገር ግን በመጨረሻ ሰዓት ላይ በሊልና በሪያል ማድሪድ መካከል የተደረጉ ድርድሮች በስምምነት አለመቋጨታቸውን ተከትሎ የእንግሊዙ ክለብ ማንቸስተር ዩናይትድ ይህንን ተጫዋች ከሪያል ማድሪድ እጅ ላይ ፈልቅቆ እንደወሰደ አይዘነጋም። ከዚህ ጋር በተገናኘ በርካቶች ሪያል ማድሪድ ተጫዋቹ ላይ እምብዛም ፍላጎት ስላልነበራቸው እንጂ ለክለቡ ያን ያክል አስፈላጊነቱ ቢታመንበት ኖሮ ሊል ያቀረበውን የዝውውር ሂሳብ በመክፈል ተጫዋቹን ያስፈርሙት ነበር የሚል ሀሳባቸውን ሲሰነዝሩ ቆይቷል። በሊል በኩል ይህንን ተጫዋች ለማዘዋወር የሚፈልግ የትኛውም ክለብ በትንሹ 50 ሚሊዮን ዩሮ መክፈል አለበት የሚል ቅድመ ሁኔታ ተቀምጦ የነበረ ሲሆን ነገር ግን ሎስ ብላንኮቹ ለተከላካይ ስፍራ ተጫዋቹ ከ30 ሚሊዮን ዩሮ በላይ ማውጣት እንዳልፈለጉና በመጨረሻም ይህንን ዋጋ መክፈል የቻለው ማንቸስተር ዩናይትድ ተጫዋቹን ማስፈረም እንደቻለ አይዘነጋም። አሁን ላይ ታዲያ ኪሊያን ኤምባፔን ካስፈረሙ በኋላ በቀጣይ በዝውውር መስኮቱ ተጨማሪ ተጫዋችን አናስፈርምም ያሉት ሪያል ማድሪዶች ነገር ግን ካለፈው አመት ጀምሮ በተደጋጋሚ ሲሞከር የነበረውን ካናዳዊውን የግራ ተመላላሽ አልፎንሶ ዴቪዝን ወደ ሳንቲያጎ ቤርናቦ የማምጣት ሂደት ለመጨረሻ ጊዜ ሙከራ ሊደረግበት እንደሚችል ይጠበቃል። ባየር ሙኒክ ምንም እንኳን ይህንን ተጫዋች በክለቡ ለማቆየትና ተጨማሪ ኮንትራትን ለማስፈረም ፍላጎት ቢኖራቸውም ነገር ግን አልፎንሶ ዴቪዝ በሪያል ማድሪድ መለያ የመጫወት ከፍተኛ ፍላጎት እንዳለው ተናግሯል። ሁለቱ ቡድኖች በአውሮፓ ሻምፒየንስ ሊግ ባሳለፍነው የውድድር አመት በግማሽ ፍጻሜ በተገናኙበት ወቅት ሳንቲያጎ ቤርናቦ ላይ በርካታ የሪያል ማድሪድ ደጋፊዎችን ድንጋጤ ውስጥ የከተተ አስገራሚ ጎል ማስቆጠር የቻለው አልፎንሶ ዴቪዝ ወደ ሪያል ማድሪድ ከሚመጣበት ሂደት ጋር በተገናኘ ባቫሪያኑ ሁለት አማራጮች ያሏቸው ሲሆን የመጀመሪያው አማራጭ ገና ከክለቡ ጋር ያለው ኮንትራት ሳይጠናቀቅ በአሁኑ የክረምቱ የተጫዋቾች የዝውውር መስኮት ከሪያል ማድሪድ ጋር በዝውውር ዋጋ ላይ ከስምምነት በመድረስ ተጫዋቹን የመሸጥ አማራጭ ሲሆን ይህ ካልሆነ ግን ተጨማሪ አንድ አመት አልፎንሶ ዴቪዝ በባቫሪያኑ ቤት እንዲቆይ ካደረጉ በኋላ ልክ እንደ ኪሊያን ኤምባፔ ሁሉ ይህንን ተጫዋች በነፃ ዝውውር ለሪያል ማድሪዶች አሳልፈው መስጠት የሚል አማራጭ አላቸው። ምናልባትም ባየር ሙኒኮች ተጫዋቹን ለተጨማሪ አንድ አመት በክለባቸው እንዲቆይ ካደረጉ በኋላ በመሃል ግን የተለያዩ ድርድሮችን በማቅረብ ተጨማሪ ውድድር አመቶችን በባቫሪያኑ ቤት እንዲቆይ የሚያሳምኑ የተለያዩ ውሎችን ሊያቀርቡለት እንደሚችል ይጠበቃል። ነገር ግን አልፎንሶ ዴቪዝ በሪያል ማድሪድ ቤት ለመጫወት ካለው ፍላጎት አንጻር ምናልባትም ባየር ሙኒኮች በአሁኑ የክረምቱ የተጫዋቾች የዝውውር መስኮት ከሪያል ማድሪድ ጋር በዋጋ ዙሪያ ድርድር በማድረግ ተጫዋቹን የመሸጥ አማራጭን ሊጠቀሙ እንደሚችል ይጠበቃል። ሎስ ብላንኮቹ ከዚህ ቀደም ከባየር ሙኒክ ያስፈረሙት ሌላኛው የግራ ተመላላሽ አላባ የኤሲኤል ጉዳትን አስተናግዶ ለበርካታ ወራት ከሜዳ መራቁን ተከትሎ አሁን ላይ ሜንዲ በሎስ ብላንኮቹ ቤት በግራ ተመላላሽ ቦታ ላይ እየተጫወተ እንደሚገኝ ይታወቃል። ታዲያ ሎስ ብላንኮቹ የሜንዲ ተፎካካሪ በመሆን በስብስባቸው ውስጥ በግራ ተመላላሽ ቦታ ላይ ጥሩ ግልጋሎትን ይሰጠናል ያሉትን አልፎንሶ ዴቪዝን ለማስፈረም ካሳለፍነው የውድድር አመት ጀምሮ ከፍተኛ ፍላጎት እንደነበራቸውና ተጫዋቹን በሚያመጡበትም ሂደት ላይ የተለያዩ ሙከራዎችን ሲያደርጉ እንደነበር ይታወቃል። ምንም እንኳን አሁን ባለው ሁኔታ በሎስ ብላንኮቹ ውሳኔ መሰረት በተጫዋቾች የዝውውር መስኮት ምንም አይነት እንቅስቃሴ ላለማድረግ ቢወስኑም ነገር ግን የአልፎንሶ ዴቪዝ ጉዳይ ከዚህ የተለየ እንደሆነና በቀጣይ ለባቫሪያኑ የመጨረሻ የተባለውን የዝውውር ሂሳብን የያዘ ጥያቄ ለማቅረብ ማቀዳቸው ተገልጿል። ስለዚህም በቀጣይ ሎስ ብላንኮቹና ባየር ሙኒኮች የተጫዋቹን ዝውውር አስመልክቶ የተወሰኑ ድርድሮችን ካደረጉ በኋላ አልፎንሶ ዴቪዝ በቀጣይ የውድድር አመት ወደ ሳንቲያጎ ቤርናባው ያመራል ወይስ ደግሞ በኮንትራቱ ላይ የቀረውን ተጨማሪ አንድ የውድድር አመት በባየር ሙኒክ መለያ በመጫወት ያሳልፋል በሚለው ጉዳይ ላይ በቅርቡ ውሳኔ እንደሚተላለፍ ይጠበቃል። ከሪያል ማድሪድ ጋር የተገናኘውን ሌላኛውን መረጃ ስንመለከት ደግሞ በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ ለሪያል ማድሪድ ተሰልፎ
አስደናቂ ብቃትን ያሳየ የሚገኘው ወጣቱ የካሲያም ሩክ ማሪዮ ማርቲን በሚቀጥለው የውድድር ዘመን ላይ የዋናው ቡድን አካል ለመሆን ተዘጋጅቷል ነው የተባለው። ተጫዋቹ ባለፉት ሁለት ያቋም መለኪያ ጨዋታዎች ላይ ተስፋ ሰጪ እንቅስቃሴን ካስመለከቱ የተለያዩ ታዳጊ ተጫዋቾች መካከል ዋነኛው ሲሆን በቀጣይ የዋናው ቡድን ተጫዋች እንዲሆን ከካርሎ አንቸሎቲ ያሰልጣኝ ቡድን አባላት ይሁንታን ማግኘቱ እየተገለጸ ይገኛል። ማሪዮ ማርቲን ወደ ዋናው ቡድን ለማደግ ቀጠሮ እንደተያዘለትና የሪያል ማድሪድ ቴክኒካል ሰራተኞችም ይሁንታን እንደሰጡት ለክለቡ ቅርበት ካላቸው ሚዲያዎች የሚወጡ መረጃዎች ያመለክቱ ይገኛሉ። በቅድመ ውድድር ዝግጅት የወዳጅነት ጨዋታዎችን ያደረጉት ሪያል ማድሪዶች በእነዚህ ጨዋታዎች ላይ በዋናው ቡድን በቋሚ 11 ይጠቀመዋል ተብሎ ከሚገመተው አሰላለፍ አብዛኞቹ ተጫዋቾች ሳይካተቱ በወጣቶች በተደጋጋሚ ጨዋታዎችን ሲያደርግ እንደነበር አይዘነጋም። አምና ያስፈረሙትና በቀጣይ የውድድር አመት በስብስባቸው ውስጥ በአጥቂ ስፍራ ላይ የሚጫወተው አዲሱ የብራዚል ኮከብ ኤንድሪክን ጨምሮ የተለያዩ ወጣቶች በእነዚህ ጨዋታዎች ላይ ተሰልፈው ራሳቸውን የሚያሳዩበትን እድል ካሰልጣኝ ካርሎ አንቸሎቲ ያገኙ ሲሆን ከነዚህ ተጫዋቾች መካከል እንግዲህ የተሰጠውን እድል በአግባቡ በመጠቀም የክለቡ ያሰልጣኝ ቡድን አባላትን እንዲሁም ደግሞ የቴክኒክ ቡድን አባላትን በብቃቱ ማሳመን የቻለው የካስቲያው ምሩቅ ማሪዮ ማርቲን በቀጣይ የውድድር አመት ከዋናው ቡድን ጋር የሚቀጥልበት እድል ሊመቻችለት እንደሆነ ተሰምቷል። ምንም እንኳን በሎስ ብላንኮቹ ቤት አሁን ላይ የስኳድ ዴብዙ ከፍተኛ ደረጃ ላይ የደረሰ ቢሆንም ነገር ግን ከሌሎች ተጫዋቾች ልምድ በማግኘት እንዲሁም ደግሞ በአንዳንድ ጨዋታዎች ላይ አሰልጣኝ ካርሎ አንቸሎቲ የሚሰጡትን እድል በአግባቡ በመጠቀም በዋናው ቡድን ላይ ተጽዕኖ መፍጠር የሚችልበት እድል ከፊት የሚጠብቀው ማሪዮ ማርቲን በአዲሱ ሲዝን በሪያል ማድሪድ ቤት ጎልተው ይወጣሉ ተብሎ ከሚገመቱ ወጣት ተጫዋቾች መካከል ስሙ እየተነሳ ይገኛል። አዲሱ ፔሌ የተባለ ከበርካቶች ሙገሳ እየቀረበለት የሚገኘው ኤንድሪክም በተመሳሳይ መልኩ በቅድመ ውድድር አመት የወዳጅነት ጨዋታዎች ላይ በሎስ ብላንኮቹ መለያ ተሰልፎ መጫወት የቻለ ሲሆን ተስፋ ሰጪ እንቅስቃሴን እንዳደረገና በቀጣይ በስፔን ላ ሊጋ በአውሮፓ ሻምፒየንስ ሊግ እንዲሁም ሪያል ማድሪድ በሚሳተፍባቸው ሌሎች ውድድሮች ላይ ጥሩ ነገርን ማሳየት እንደሚችል የሚያመለክቱ እንቅስቃሴዎችን ማድረግ ችሎ ነበር። አሁን ላይ በቅድመ ውድድር አመት ጨዋታዎች ላይ የሪያል ማድሪድ ወጣት ተጫዋቾች ያሳዩትን ብቃት ተከትሎ ሎስ ብላንኮቹ ለቀጣይ በርካታ አመታት ስብስባቸው በተጠናከረ ሁኔታ የሚቀጥልበት እድል ሰፊ መሆኑን ተንታኞች እየጠቀሱ ይገኛሉ። ቀጣዩ መረጃችን ከቼልሲ ጋር የተገናኘው መረጃ ነው። በሚቀጥለው የውድድር ዘመን በአውሮፓ ኮንፈረንስ ሊግ የሚሳተፈው የምራብ ለንደኑ ክለብ ቼልሲ የጥሎ ማለፍ ጨዋታ ተጋጣሚውን በዛሬው ለታውቋል። ቼልሲ በቀጣይ ከፖርቱጋሉ ክለብ ስፖርቲንግ ብራጋና የስዊዘርላንዱ ክለብ ሰርቬት ጨዋታ አሸናፊ ጋር ፍልሚያውን እንደሚያደርግ ተገልጿል። ሰማያዊዎቹ የመጀመሪያ ዙር የኮንፈረንስ ሊግ የጥሎ ማለፍ ጨዋታቸውን ከ17 ቀናት በኋላ በስታንፎርድ ብሪጅ ስታዲየም የሚያደርጉ ይሆናል። ባሳለፍነው የውድድር አመት በማውሪሲዮ ፖቼቲኖ እየተመሩ በእንግሊዝ ፕሪሚየር ሊግ ላይ ስድስተኛ ደረጃን በመያዝ ያጠናቀቁት ቼልሲዎች ምንም እንኳን ደረጃቸው በኢሮፓ ሊግ ተሳታፊ መሆን የሚያስችላቸው ቢሆንም ነገር ግን ማንቸስተር ዩናይትድ ባልተጠበቀ ሁኔታ የኤፍኤ ካፕ ዋንጫን ማንሳቱን ተከትሎ የኢሮፓ ሊግ ተሳትፎ ቦታቸውን ተነጥቀው ወደ ኮንፈረንስ ሊግ መውረዳቸው አይዘነጋም። ሰማያዎቹ ባሳለፍነው የውድድር አመት በተለይም ደግሞ በሊጉ የመጀመሪያው ዙር ጨዋታዎች ላይ ከፍተኛ የውጤት ቀውስ ውስጥ ገብተው እንደነበር የሚታወስ ሲሆን በሂደት ግን ከገቡበት ቀውስ በማገገም በመጨረሻዎቹ ሳምንታት ላይ ጥሩ ጊዜን ካሳለፉ በኋላ ነጥቦቻቸውን ከፍ አድርገው ስድስተኛ ደረጃን በመያዝ አጠናቀው ነበር። ነገር ግን አስቀድመን እንዳነሳ ነው በማንቸስተር ዩናይትድ የአውሮፓ ሊግ ተሳትፏቸውን ከተነጠቁ በኋላ በቀጣይ የውድድር አመት በአውሮፓ መድረክ የሚሳተፉበት የኮንፈረንስ ሊግ የጥሎ ማለፍ ተጋጣሚያቸው በዛሬው ዕለት ይፋ ተደርጓል። በቀጣዩ የውድድር አመት ማውሪሲዮ ፖቼቲኖን በመተካት የክለቡ ዋና አሰልጣኝ በመሆን የተሾሙት ኤንዞ ማሬስካ ስብስባቸውን በሚገባ ደረጃ እያዘጋጁ እንደሆነና ቼልሲ በሚሳተፍባቸው ውድድሮች ላይ ውጤታማ ለመሆን የተቻላቸውን ሁሉ እንደሚያደርጉ መናገራቸው አይዘነጋም። በዝውውር መስኮቱ ላይ በንቃት እየተሳተፉ የሚገኙ ቼልሲዎች እስካሁን ባለው ሂደት በርካታ ተጫዋቾችን ማስፈረም የቻሉ ሲሆን በእንግሊዝ ፕሪሚየር ሊግ አሁን ላይ በስብስባቸው ውስጥ በርካታ ተጫዋቾችን መያዛቸው አይዘነጋም። ታዲያ በቀጣይ በስብስባቸው ውስጥ ከሚገኙ ተጫዋቾች መካከል ወደ 12 የሚጠጉ ተጫዋቾችን ለሌላ ክለብ አሳልፈው እንደሚሰጡ የሚጠበቅ ሲሆን
የዝውውር መስኮቱ ከመጠናቀቁ አስቀድሞ በስብስባቸው ውስጥ ያለውን አጠቃላይ ክፍተት እንደሚያስተካክሉ ይጠበቃል። ከተያዩ መረጃችን ከማንቸስተር ዩናይትድ ጋር የተገናኘው ጉዳይ ነው። ማንቸስተር ዩናይትዶች በድጋሚ ከባየር ሙኒክ ጋር ሊነጋገሩ እንደሆነ ተሰምቷል። ማንቸስተር ዩናይትድ በማቲያስ ዴሊትና ናስር ማዝራይ ዝውውር ዙሪያ በድጋሚ ባየር ሙኒክን ለማነጋገር ማሰባቸው ነው የተገለጸው። ከቀናት በፊት ባየር ሙኒክ ማንቸስተር ዩናይትድ ያቀረበውን የመጀመሪያ የዝውውር ሂሳብ ውድቅ በማድረግ የተሻለ ሂሳብ መጠየቃቸው ማይዘነጋ ሲሆን፣ ዩናይትዶች ሁለቱንም ተጫዋቾች ለአንድ ተጨማሪ አመት የማራዘም አማራጭን ባካተተ የአምስት አመት ኮንትራት ለማስፈረም በግል ከስምምነት ላይ ደርሷል። ተጫዋቾቹ በክረምቱ የተጫዋቾች ዝውውር መስኮት ማንቸስተር ዩናይትድን ለመቀላቀል የክለቡን ውሳኔ እየጠበቁ መሆኑ ተነግሯል። በሌላም በኩል ደግሞ አሰልጣኝ ኤሪክ ቴናግ በውድድር ዘመኑ መጀመሪያ ላይ ለማንቸስተር ዩናይትድ ጄደን ሳንቾና ብሩኖ ፈርናንዴዝን በአጥቂነት ለመጠቀም እያሰቡ እንደሆነ የሚያመላክቱ መረጃዎች ወጥቷል። ራስመስ ሆይሉንድ በጉዳት ላይ የሚገኝ ሲሆን፣ አዲሱ የክለቡ ፈራሚ የሆነው የአጥቂ ስፍራ ተጫዋቹ ዚርክዚ ደግሞ ሙሉ በሙሉ ብቁ እንዳልሆነና ከስብስቡም ጋር በመግባባት ረገድ ከፍተኛ ስራዎችን መስራት እንዳለበት መታመኑን ተከትሎ በአጥቂ ስፍራ ላይ አማራጫቸው ከወዲሁ የሳሳባቸው አሰልጣኝ ኤሪክ ቴናግ እንደ አማራጭ ጄደን ሳንቾና ብሩኖ ፈርናንዴዝን በአጥቂ ስፍራ ላይ ሊያጣምሩ እንደሚችል ይጠበቃል። በክረምቱ የተጫዋቾች የዝውውር መስኮት ጥሩ የሚባሉ ዝውውሮችን የፈጸሙት ማንቸስተር ዩናይትዶች ነገር ግን አዲሶቹ ፈራሚዎች ገና ከወዲሁ የተለያዩ ችግሮች እየተፈጠረባቸው ይገኛል። ከሪያል ማድሪድ ጋር በከፍተኛ ትንቅንቅ ውስጥ በማለፍ በመጨረሻም በ50 ሚሊዮን ዩሮ ያስፈረሙት የተከላካይ ስፍራ ተጫዋቹ ሌኒሮ በቅድመ ውድድር አመት ዝግጅት ከአርሰናል ጋር በነበረባቸው ጨዋታ ላይ ጉዳት አስተናግዶ ከሜዳ እንደወጣና ለተወሰኑ ሳምንታት ለክለቡ ግልጋሎት እንደማይሰጥ መነገሩ አይዘነጋም። ከሱ በተጨማሪ ራስመስ ሆይሉንድ፣ ማርከስ ራሽፎርድ እና አንቶኒን ጨምሮ የተወሰኑ ተጫዋቾቻቸው በጉዳት ምክንያት ከሜዳ የራቁባቸው አሰልጣኙ በቀጣይ ይህንን ክፍተት ለመሙላት የተለያዩ አማራጮችን እንደሚጠቀሙ ይጠበቃል። ፕሪምየር ሊጉ ከመጀመሩ አንድ ሳምንት በፊት በኮሚኒቲ ሺልድ የፍጻሜ መርሃ ግብር ከከተማ ተቀናቃኛቸው ማንቸስተር ሲቲ ጋር ጨዋታ ያለባቸው አሰልጣኝ ኤሪክ ቴናግ አስቀድመን እንደጠቀስነው እንግዲህ ምናልባትም በአጥቂ ስፍራ ላይ ከቦሩሲያ ዶርትሙንድ የተመለሰው ጄደን ሳንቾን እንዲሁም ደግሞ የቡድኑ አምበል ብሩኖ ፈርናንዴዝን በአጥቂ ስፍራ ላይ ለማጣመር እንደሚገደዱ የተነገረ ሲሆን፣ አዲሱ ፈራሚ ዚርክዚ ደግሞ በሂደት ወደ ሙሉ ብቃቱ ሲመለስና ከክለቡ ጋር ያለው መዋሃድም በተጠበቀው ደረጃ መሆን ሲችል በአጥቂ ስፍራ ላይ መጠቀም እንደሚጀምሩ ተነግሯል። ከዩናይትድ ጋር በተገናኘ ሌላኛው የምንመለከተው መረጃ ደግሞ ከኦልትራፎርድ ጋር የተገናኘው ጉዳይ ነው። የማንቸስተር ዩናይትድ የማሊያ ላይ ስፖንሰር የሆነው የአሜሪካው ግዙፍ የቴክኖሎጂ ተቋም ስናፕ ድራገን የኦልትራፎርድን ስያሜ መብት መግዛት እንደሚፈልግ ተገልጿል። በጉዳዩ ላይ አስተያየታቸውን የሰጡት የተቋሙ ኃላፊ ዶን ማክጊየር ኦልትራፎርድ ሁልጊዜም ኦልትራፎርድ መሆን አለበት፣ ነገር ግን የተቋማችንን ብራንድ የሚገልጽበት እድል ካለ እንጠቀምበታለን ብሏል። ኃላፊው ቀጥለውም ተቋማቸው ኦልትራፎርድና የልምምድ ማዕከሉን በቴክኖሎጂ የላቀ ደረጃ ላይ ለማድረስ ሲሰራ መቆየቱን ገልጿል። ዩናይትድ በቀጣይ ስታዲየሙን ለማደስ ወይም አዲስ ለመገንባት ማሰቡን ተከትሎ የስታዲየሙን ስም መብት በመሸጥ ገንዘብ ለማግኘት ማሰባቸውን እንደገለጹ አይዘነጋም። ማንቸስተር ዩናይትድ በአሁኑ ሰዓት ከስናፕ ድራገን ጋር በአመት 75 ሚሊዮን ዶላር የሚያስገኝ የማሊያ ላይ ስፖንሰርሺፕ ስምምነት ያላቸው ሲሆን በቀጣይም ከስታዲየሙ ስያሜ ጋር በተገናኘ በሁለቱ አካላት መካከል ከስምምነት መድረስ የሚችሉ ከሆነ የማሊያ ላይ ስፖንሰሩ ስናፕ ድራገን በኦልትራፎርድ የስታዲየም ስያሜ ላይ የራሱን ብራንድ የሚያስተዋውቅበት እድል እንዳለ ተሰምቷል። ቀጣዩ መረጃችን ሚካኤል አርቴታ የሰጡትን አስተያየት ይመለከታል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚካኤል አርቴታ በመጪው የውድድር ዘመን ቡድናቸው ሁሉንም ክለቦች ለማሸነፍ መዘጋጀቱን ተናግሯል። በሁሉም ውድድሮች ላይ አስፈሪውን አርሰናል ማየት እንፈልጋለን ያሉት አሰልጣኝ ሚካኤል አርቴታ እኛ ሁሉንም ክለቦች ለማሸነፍ ተዘጋጅተናል በማለት ተናግሯል። አሰልጣኙ ቀጥሎም እኛ ለየትኛውም ክለብ ርኅራኄ አናሳይም፣ እያንዳንዱን የምንገጥማቸውን ክለቦች ለማሸነፍ ይህ አስፈላጊ ነገር ነው ሲሉ ተደምጧል። በሌላም በኩል ደግሞ ሚካኤል አርቴታ አሌክሳንደር ኢሳክን ወደ ክለቡ የማምጣት ፍላጎት አለው፣ ኢሳክ ለሚካኤል አርቴታ የአጨዋወት ዘይቤ ይሆናል ተብሎ ይታሰባል የሚሉ ጉዳዮች በስፋት ሲነገሩ ውሏል። በክረምቱ የተጫዋቾች የዝውውር መስኮት
በግራ ተመላላሽ በመሃል እንዲሁም ደግሞ በአጥቂ ስፍራ ላይ የሚሰለፉ የክለቡን አቅም ከፍ ያደርጋሉ የተባሉ ተጫዋቾችን ፍለጋ በገቢያው ላይ ሲንቀሳቀስ የቆየው አርሰናል እስካሁን ባለው መረጃ መሰረት ሪካርዶ ካላፊዮሪን በማስፈረም በግራ ተመላላሽ ቦታ ላይ የነበረውን ጥያቄ መድፈን የቻለ ሲሆን በማል ተጫዋችነትም በቅርቡ አንድ ተጫዋች ስብስቡን እንደሚቀላቀል ይጠበቃል። አሁን ላይ ታዲያ በአርሰናል ቤት በጥብቅ የሚፈለገው በአጥቂ ስፍራ ላይ የሚሰለፍና ለክለቡም በርካታ ጎሎችን የሚያስቆጥር ተጫዋች ሲሆን በአርሰናል የዙር ራዳር ውስጥ ከሚገኙ ተጫዋቾች መካከል ከሚካኤል አርቴታ ያጫወት ስልት ጋር ይሄዳል የተባለውና በኒውካስል ቤት ጥሩ ጊዜን ያሳለፈ የሚገኘው አሌክሳንደር ኢሳክ በቀጣይ በአርሰናል ከፍተኛ ክትትል እንደሚደረግበት ይጠበቃል። ከዚህ ቀደም አርሰናሎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት ማድረጋቸው የሚታወስ ሲሆን ነገር ግን ከክለቡ ጋር ባሉ አንዳንድ ጉዳዮች ላይ የዙውር ሂደቱ መወሳሰቡን ተከትሎ ነገሮች ረገብ ብሎ እንደነበር ይታወሳል። አሁን ላይ ታዲያ አርሰናሎች በዙውር ሂደት የመጨረሻውን ፍላጎታቸው ለማሟላት ትውልደ ኤርትራዊውን ያጥቂ ስፍራ ተጫዋች ወደ ስብስባቸው ለማምጣት ከኒውካስል ጋር የተለያዩ ድርድሮችን ለማድረግ በቀጣይ ሳምንታት ላይ ስራዎችን እንደሚጀምሩ የሚጠበቅ ሲሆን ያለፉትን ሁለት አመታት በመጨረሻዎቹ ሳምንታት በተፈጠሩ የነጥብ ማጣቶች ምክንያት የፕሪሚየር ሊጉን ዋንጫ ለማንቸስተር ሲቲ አሳልፈው የሰጡት አርሰናሎች በቀጣይ ከ21 አመታት ቆይታ በኋላ የፕሪሚየር ሊጉን ዋንጫ ለአርሰናል ደጋፊዎች ለማበርከት በከፍተኛ ደረጃ ዝግጅታቸውን እያከናወኑ ይገኛሉ። ቀጣዩ መረጃችን ከቶኒ ክሩስ ጋር የተገናኘ መረጃ ነው። የአሜሪካው ግዙፍ የሚዲያ ተቋም ኔትፍሊክስ በቅርቡ ራሱን ከእግር ኳስ ላገለለው የማልሜዳ ተጫዋች ቶኒ ክሩስ ዘጋቢ ፊልም እንደሰራለት ተገልጿል። ክሩስ የሚል መጠሪያ የተሰጠው በህይወት ታሪኩ ላይ የሚያጠነጥነው ዘጋቢ ፊልም እንደ አውሮፓውያን አቆጣጠር ከሐምሌ 16 ጀምሮ በኔትፍሊክስ መታየት እንደሚጀምር ተነግሯል። የዘጋቢ ፊልሙ አዘጋጅ ለኔትፍሊክስ በሰጠው ሐሳብ እኔ ለልጅ ልጆቼ በዚህ ዘጋቢ ፊልም ቶኒ ክሩስ ሲጫወት ማየት ሽያለው ማለት ይችላል ብሏል። ቀጣዩ መረጃችን ከሞሮኮ ጋር የተገናኘ መረጃ ነው። ሞሮኮች ሳንቲያጎ በርናባውን የሚበልጥ ስታዲየም ሊገነቡ እንደሆነ ተሰምቷል። የሞሮኮ እግር ኳስ ፌዴሬሽን በ2030 የዓለም ዋንጫ የፍጻሜ ጨዋታን በካሳብላንካ ስታዲየም ሪያል ማድሪድን በልጠው ለማስተናገድ ታትረው እየሰሩ መሆኑን እንዲሁም ቅንጡ ስታዲየም ሊገነቡ እንደሆነ ተዘግቧል። ለዚያውም ከሳንቲያጎ በርናባው ጋር የሚስተካከል ከ115000 ሰው በላይ መያዝ የሚችል በ90000 ካሬ ላይ የተንጣለለ ስታዲየምን በመገንባት የዓለማችን ምርጡ ስታዲየም ለማስባል በእቅድ ላይ እንደሆኑ ታውቋል። በመጨረሻም ማስገራሚውን መረጃ በማንሳት እናጠቃልላለን። ማርቲን ብራንዝዋይት በክለቡ አመራሮች ተበሳጭቶ ክለቡ ኤስፓኞልን ገዝቶ አመራሮችን ለማባረር መወሰኑ ተሰምቷል። ዴንማርካዊው ማርቲን ብራንዝዋይት የኤስፓኞል ክለብ አመራሮች ለሱ ያላቸው ጥላቻ በጣም አበሳጭቶታል። የቀድሞ የባርሴሎና አጥቂ ብራንዝዋይት ኢስፓኞልን በመልቀቅ ክለቡን ለመግዛት እንደወሰነ የተነገረው ክለቡን ከገዛው በኋላ እነዚህ ያበሳጩትን አመራሮች በማባረር ሊበቀላቸው አቅዷል። ለማስታወስ ያክል ብራንዝዋይት በጣም ሀብታም ከሆኑ የእግር ኳስ ተጫዋቾች መካከል አንዱ ሲሆን አሜሪካ ውስጥ ብቻ 250 ሚሊዮን ፓውንድ የሚገመት ሪል ስቴት፣ የዓለማችን የልብስ ብራንድና በፈረንሳይና ስፔን የታዋቂ ምግብ ቤት ባለቤት እንደሆነ ይነገራል። ክብራን ቤተሰቦች በሰዓቱ ከተደመጡ ስፖርታዊ ጉዳዮች መካከል ወደ እናንተ ልናደርሳቸው የመረጥናቸው መረጃዎች የተከታተላችሁትን ይመስል ነበር። እስከ ፍጻሜ አብራችሁን በመቆየት መረጃዎቹን ስላደመጣችሁ ምስጋናችን ከፍ ያለ ነው። ዳግም በሌሎች መረጃዎቻችን ተመልሰን እንገናኝ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የቤተሰባችን አካል እንድትሆኑ በአክብሮት እንጋብዛለን። የሰዓቱን መረጃዎች ወደ እናንተ ልናደርስ ነው።